رشها أدواء من رشها أدواء أدواء በታሪኩ ሰይፉን መቻነዋ ዘር አይደረስም አንገቱ አልጠራጠር ያገሬ ሰው ካሁን ቀደም የበደልኩ ካይመስለኝም አንተም እስከዛሬ አላስቀየምከኝ ጉልበት ያለ በጉልበት እርዳኝ ጉልበት የሌለ ለልጅ ለሚስት ለሃይማኖት ተሰጥል ባዘን እርዳኝ ወስልተ የቀረግን ዋላ ተጣላኛል ማርያምን አልቶን ዘመቻዬ በጥቅምት ነውና እስከ ጥቅምት እኩል የተደረስ ወራሉ ከተላገኝ መድረሻ አድዋ ግንድል ብስራት መነሻ አድዋ መድረሻ አድዋ አድዋ ገራሚ ነበረ አሪፍ ነበረ ያልተመቸኝ ነገርም ነበረ
የዛሬውን አድዋ ብዙም ፓርት ፖሊሶች ያከበሩት ለብቻቸው ሚሊክን ከበው ነበር ሲያከብሩ የነበረው አላቅም ምን አሰበው እንደሆነ ብቻ የሆነ ሙዱ አልተመቸኝም ነበር የሆነ ፓርቱ ከዛ በኋላ ነው ፈቅደውልን የገባን ወደ ውስጥ ብቻ አላቅም 23 123ኛው እንደዚህ ከሆነ 104ኛው እርግጠኛ በፌደራል ምናምን ይሆናል ከዛ ደግሞ 25ኛው ደግሞ በአጋዚ ቀይ ኮፍያ በሚለብሱት ሊያስከብሩ እንደሆነ አላቅም ብቻ ሰው ፍሪ ነበር ግን ሌላ ነገር እንዲመስል አደረጉት ብቻ አሪፍ ነበረን ሰብስክራይብ ላይክ ማድረጋችሁ እንዳረሱ ይመቻችሁ ፈታበሉ ቻው መነሻው አድዋ መድረሻው አድዋ አድዋ መነሻው አድዋ መድረሻው አድዋ አድዋ መነሻው አድዋ መድረሻው አድዋ አድዋ መነሻው አድዋ መድረሻው አድዋ አድዋ